በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስትና ሃይማኖት ለዚህ የበቃበት ታላቁ ምስጢር ክርስቲያኖች ባላውያን ነገስታትና ባራማውያን በደረሰባቸው ግፍና መከራ ተስፋ ሳይቆርጡ ወንጌልን በማስተማራቸው ነው። በ60ዎቹ ዓመተ ምህረት በክርስቲያኖች ላይ በደረሰው መራር ግፍና መከራ ብዙ ክርስቲያኖች ተገለዋል። በኢትዮጵያም በክርስቲያኖች ላይ በግራኛ አመድና እንዲሁም በዮዲት ጉዲት ከፍተኛ የቅርስ መውደምና የሰው ሕይወት መስዋዕትነት ተጠይቆበታል። ክርስትና ግን በክርስቶስ ደም ተመስርታለችና ሁሉን አልፋ ለዚህ በቅታ አለን ትላለች። አለን በእግዚአብሔር ሁሉን አልፈን አለን በጌታ ሁሉን አልፈን አለን በእግዚአብሔር ሁሉን አልፈን አለን በጌታ ሁሉን አልፈን የሉ ተዋሲ ኖረን ተዋሲ በታም ስለታ ገላይ ተድም ጎልያድ ወርቋል በዳዊት ጠጠር የኛ አምላክ ስሙ ከፍ ይበል ይክበር እግዚአብሔር ስሙ ከፍ ይበል ይክበር በእጃችን ጦር ጎመድ ባኒስ ይዋጋል ዝም አይልም እግዚአብሔር ልጆቹን ፈጥሮ አይሰጥም ለፍጡር ልጆቹን ፈጥሮ አይሰጥም ለፍጡር ያልሰማ ሁሉ ይስማ ይገማ ያመለክነው እግዚአብሔር እንዲህ ነው ያመለክነው እግዚአብሔር እንዲህ ነው ያጠፉ
ቢደክሙ ብዙ ዘመን ቢለፉ ከአሸናፊዎች ሁሉ በልጠን አልሞትንም ዛሬም አለን በስተን አልሞትንም ዛሬም አለን በስተን